ተመልሰናል ክብራትና ክብራን ተመልካቾቻችን እየተከታተላችሁ ያላችሁት ሞዳ መዝናኛ ፕሮግራማችንን ነው ለተሁድ ከሰዓት ነው በየቤታችሁ ሆናችሁ ስለምትከታተሉን እጅግ አድርገን እናመሰግናለን እንግዲህ በዚህ ወር በተለያዩ ዩኒቨርሲቲዎች በርካታ ተማሪዎች እየተመረቁ ነው ባሳለፍነው ሳምንትም አዲስ አበባ ዩኒቨርሲቲ በሺ የሚቆጠሩ ተማሪዎች ተመርቀዋል ሐረማያም ሌሎችም ዩኒቨርሲቲ ለረጅም ጊዜ እንግዲህ ሲማሩና ሲጠብቁ የቆዩት እለት ነው ሁላችሁም እንግዲህ ለተመረቀ ተማሪዎች በሙሉ እንኳን ደስ ያላችሁ ከዚህ በኋላ ያለውን ጊዜ የሥራ የስኬት እንዲሆንላችሁ ትምርታችሁንም ለምትቀጥሉ በሙሉ መልካም የትምርት ጊዜ እንዲሆንላችሁ እንመኛለን እንግዲህ እዚህ ዛሬ እንግዳ ጋብዘናል እውነት ነው ልዩ እንግዳ ከነሙሉ ክብሩና ማዕረጉ ከነዋንጫው ከነሚዳሊያው እኛ ጋር ቆይታ ያደርጋል እንኳን ደህና መጣ እንኳን ደህና ቆያችሁ ማንም በራስን አስተዋውቀና እንጀምርስቲ ሙከረም አሊ ኑር ባላለው ከአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ነው የተመረጥኩት የተማርኩበት ዲፓርትመንት ከሁለት ዲግሪ ነው አጋጣሚ ሆኖ ኮምፒውተር ሳይንስ ኤንድ ኢንጂነሪንግ እና ሁለተኛው ዲግሪ ደግሞ ኤሌክትሮኒክስ ኤንድ ኮሙኒኬሽን ኢንጂነሪንግ ይባላል የአምስት አመት ኮርሶች ናቸው ሁለቱም ሁለት ዲግሪ በአንድ ጊዜ አዎ ሁለቱም ፊልዶች በአንድ ጊዜ ነው ጨረስነውና እንዴት ነው ሁለት ዲግሪ አንድ ዲግሪ ነው በብዛት ተማሪዎች የሚማሩት የሚመረቁት እንዴት ነው ሁለት ዲግሪ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ካሪኩለሙ ትንሽ ለየት ይላል ከሌሎች ዩኒቨርሲቲዎች አንፃር አንድ ተማሪ የተሻለ ፖቴንሻል ካለውና የተሻለ አቅም ካለው ለምን በአንድ ዲግሪ ብቻ እንገድበዋለን ብለው ሁለተኛ አማራጭ ይሰጡታል ሶ የሚያስቀምጡት ሚኒማ ፖይንት አለው 3.5 በየሴሚስተሩ ማምጣት ከቻለ ሁለተኛ ዲግሪውን መቀጠል ይችላል ብለው ስላስቀመጡ መውሰድ ያለብን ኮርሶችን ያስቀምጡላል እነሱን እስከጨረስክ ድረስ መንገዱ ክፍት ነው ማለት ነው ማሻአላ የመጀመሪያ አመት ነው ሁለተኛ አመት ነው ወደዛ የምትቀላቀለው ወይስ ጀመረው ከሶስተኛ አመት ጀምሮ ነው የሚጀመረው አንድ ተማሪ ሶስተኛ አመት በሚገባበት ጊዜ 3.5 እና ከዛ በላይ ፖይንት ካለው ይሄን ነገር መጀመር ይችላል ማለት ነው በርግጥ ብዙ ጊዜ ሲጀምሩ ከተመሳይ ፊልድ አንተ ከምትወስደው ዋና ፊልድ ጋር ተመሳይ ተቀራራቢ ፊልዶች ኮሰርክ ነገሩ በጣም ይቀልልሃል ምክንያቱም ብዙ ኮመን ኮርሶች ስለሚኖሩ ምትወስዳቸው ሎዶች ይቀንሱልሃል ማለት ነው በአምስት አመትም እንድጨርስ ያግዙሃል እኔም ጋር እንደዛው ነው ሁለቱ ፊልዶች ተቀራራቢነት ስላላቸው ከግማሽ በላይ ኮርሶቹ ኦሬዲ እኔው ጋር ነበሩ ራሳቸው የሰርኳቸው ስለነበሩ ግማሽ ማያክል ኮርሶች ነው የሰርኩት ብዙ ተማሪዎች ነበሩ በዚህ የተመረቁ አጠቃላይ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ በዚህ አመት 1228 ተማሪዎችን ያስመረቀው ከዚህ ውስጥ 33 ተማሪዎች በሁለት ዲግሪ ነው የተመረቁት ማለት ነው ኦኬ ኢንሻአላህ አንተን ጨምሮ ማለት ነው ጨምሮ ደስ ይላል እዚህ እንመጣለን እንደው ከዚህ በፊት ግን አስተዳደጉ አካባቢ ስላሉ ነገሮች ብናወራ ደስ ይለናል እንዴት ነበር አስተዳደግ ምን የተለየ ነገር ነበር አብዛኛው ህይወቴን አሳለፍኩት ከቤተሰቦቼ ጋር ንግድ ውስጥ ነው አባቴ ነጋዴ ነው ሶ ከትምህርት ውጪ ያለኝ ፍሪ ታይም አብዛኛው ሱቅ ውስጥ በማሳለፍ ነው ሙሉውና ብዙ ጊዜ ሱቅ ላይ ስትሆኑ ለማጥናት ትንሽ ይከብዳል ኢንቫይሮንመንቱም አይመችም ከአጠገብ ሌሎች ስራዎችም ስለሚኖሩ ጩኸት ይኖራል ኮንሰንትሬት ሆናችሁ ለማጥናት አይመችምና በዛም የተነሳ ነው እንደውም ወደዚህ ህይወቱን ላንድገባ ጥሩ መንገድ ነው የከፈተልኝ ብዙ ጊዜ ጫጫታዎች የሚኖርባቸው ቦታዎች ላይ ሂሳብ ነክ ነገሮችን ለማጥናት ይቀላል ብቻ ስለሆነ ስለሚያዝም እዛው ንግዱም ላይ ደግሞ ቁጥር ነው ነገሩና ሞር ወደ ሂሳቡ እንዳተኩርም ያረገኝ እሱ ነው ያለፍኩበት ህይወት መስመር ሂሳብ ላይ የተሻለ ነበርኩኝና አልሐምዱሊላህ እሱም ፖቴንሻል ተጠቅሜ ወደ ኢንጂነሪንግ ብገባ ይሳካልኛል የሚል ሀሳቡ ነበረ ወደዛ ተቀላቀልኩኝ በመቀጠል ደግሞ ብዙ ኢንጂነሪንግ ፊልዶች አሉ የትኛው ሞር ለኔ ይጠቅመኛልና ከኔ ፖቴንሻል ጋር ይሄዳል የሚለውን ሳጠና ፕሮግራሚንግ ላይ ኮዲንግ ላይ የተሻልኩ ነበርኩና ኮምፒውተር ሳይንስ ኤንድ ኢንጂነሪንግ ፊልድ ነው የተቀላቀልኩት እየተማርኩኝ ሶስተኛ አመት ላይ ቀድም እንዳልኳችሁ ወደ ዱዋል ዲግሪ አመዝኜ ሁለተኛው ዲግሪንም ከኤሌክትሮኒክስ ኤንድ ኮሙኒኬሽን ኢንጂነሪንግ አግኝቻለሁ ማለት ነው ደስ ይላል ብዙ አሁን በትምህርት ቤት እንግዲህ ኤሌመንታሪ ሃይ ስኩል ፕሪፕ እንደዚህ ስኮር ነበረ ወይስ እንደው ያሻሻልክ መጣህ ነው በርግጥ ከጻነት ጀምሮ የጨመረ የመጣ ነገር ነው ብዙ ጊዜ ኤሌመንታሪ ሃይ ስኩል አካባቢ ሲሆን ሂሳብና ሂሳብ ነክ ትምህርቶች ይኖራሉ ግን በቁጥር ትንሽ ናቸው አብዛኛው የሚበዙት ሌሎች ኮርሶች ናቸውና ሂሳብና ነክ ኬሚስትሪ ፊዚክስ መሰሉትን ልሰራት ይችላል ሌሎቹ ግን ወደ ኋላ ይጎትቷል ወደ ዩኒቨርሲቲ ስገባ ግን ሞር ኮንሰንትሬት አድርገ የምትማረው ፊልድ ላይ ስለሆነ ሞር የምትወዳቸውና ኢንተረስትድ የሆኑ ኮርሶች ናቸው እና ከአመት አመት እየጨመረ የመጣ ነገር ነው ድሮን ዲ ኤክስፔክት ሁላ አላርኩ ነበር እዚህ ደርሳለሁ ብዬና ከአመት አመት የመጣ ለውጥ ነው ኦኬ ነበረ ሐሳቡ እዚህ ቦታ ላይ ደርሳለሁኝ በዚህ ጊዜ የሚል የተወሰነ ፍንጭ ነበረው ድሮ በመማርበት ጊዜ አብዛኞቹ ተማሪዎች የሚሆን መምህራን የሂሳብ እውቀቴን በጣም ያዩት ነበርና አንተ ልጅ በሂሳቡ ነክ ነገሮች ብትገፋ የተሻለ ነገር ትሆናለህ ብለው ሁሉም ሞቲቬት የሚያደርጉ ነበርና በጣም ነበር የሚገፋፉኝ አልሐምዱሊላህ እኔ እሱንም መንገድ ስለተከተልኩኝ ነው የተሻለ ነገር እንደሆነ ያደረገው ብዙ ጊዜ ደጋግሜ ብያለሁ ሂሳብ ላይ በጣም የተሻልኩኝ ነበርኩኝና ያ ነገር ከቤተሰብም ትልቅ ተጽዕኖ ስላደረገብኝ ነው ሞር ወደ ሂሳቡ እንዳደላም ያደረገኝ አንድ ገጠመኝ ነበረኝ አባቴ በጣም ሂሳብ ላይ ፎከስ እንዳደረግ ከመፈልገው የተነሳ ቤት ውስጥ የሱቁም ላይ ሁን ምን ነክ ነገሮችን ካልኩሌት እንዳደረግ የሚፈልገው በጭንቅላቴ ብቻ ነበር ስልክና ካልኩሌተሩ ላይ ስጠቀም አይፈልግም ነበር ፍቃደኛ አልነበረምና
ያ ነገር ከስሙን ቀጠል ብዙ ስልኮቹንላ በቃሌ እንዲዝ ያረጋኝ ነበር ያን ጊዜ የስልክ ብዙ የሚያልፋፋበት ወቅት ነበርና ወረቀቶች በየጊዜ ይጣፋሉ የተጻፉ ነገሮችና በቃ እንዴ ቁጭ ብለን እነዚህን ሁላ ሸምድር ነው የታወልኩትና ያ ነገርም ትልቅ ወደ ሂሳቡ እንዳደላ ይበት ሰትልክ ተጽኖ አለበት ታላቁ እንድማለኝ ሁለት አናንሽ እህቶች አሉኝ ብዙ ጊዜ ታላቁ እንድሜም እንዳልኳችሁ ሱም ሂሳብ ላይ በጣም ይድ ነበርና ወረዛ ፎከስ እንዳረግ ነበር የሚመክረኝም የሚያግዘኝም አልহামዱሊላህ ቤተሰብ ተጽኖ በጣም ትልቁ ታል እንዴት ነው ሱቅ አከባቢ ማለት ለቆየ አንድ ሰው እንዲህ ባለ ደሞ የማዕረግ ተመረቀ መሆን ትንሽ ምራራቁ ነገርችም አይደሉ እንደዛ አስባለሁ ማሳካት መቻልህን ከተለየ ነገር ጋር በተጋናኘው ደስ ይለኛል እንኳን ለሱቅ እኮ ቤት ውስጥም እንደዚህ በጣም ጊዜ ተስተው ራሱ ማታሳካው ፈንድ ነው ምንድነው የተለየ ቀመም እንዲህ አይነት ተማሪዎች በጣም ከባድ ይሆንባቸዋል እንግዲህ በርካታ ተማሪዎች ይሄን ፕሮግራም ይከታተሉ አሉ ባንተ መንገድ መመላለስም ይፈልጉም ጭምር አይጠፉምና ላይክ ሱቅ መሄድ አለባቸው ምንድነው የተለየ ነገሩ የሂሳብ ተማሪ ማለት ሱቅ አካባቢ ነበርኩኝ ብለሃልና ምን የተለየ ነገር ስለነበር ነው ብዙ ጊዜ ሱቅ ላይ በመሆንበት ሰዓት ልጆች በቀላሉ ኔ ጋር የመምጣት ፕሮባቢሊቲው ነበር መረዳት የሚፈልጉ ልጆች ሲመጡ ሱቅ ላይ መጡት በዛው አንድ ሁለት ቃ ገዝተው እኔ ጋር መጥተው እቺን ነገር አስረዳኛ ማለት ነው እና ከሚገዛው ባልተናነሰ ለመረዳት ይመጣን ብዙ ተማሪ ነበርና ብዙ ጊዜ ለሰዎች ዕውቀታችን ባስተላለፈና ባስረዳን ቁጥር እኛም ጋር እየጨመረን ይመጣው ትልቁ ነገር ምለው ይሄን ነው ይሄን ነገር ግቢም ከገባ በኋላ መቀጠል ነበርብኝ ግዴታ ሱቅ ከፍቼ ሱቅ ላይ ባልቆም ካንደኛም ጀምሮ እስከ አምስተኛ አመት ባለው ወቅት ተማሪዎችን እየሰበሰብኩኝ ቲዩቶሪያሎችን እሰጥ ነበር ዩኒቨርሲቲ ውስጥም አንዳንዴ ደግሞ መስጂዶችም ላይ ያዘጋጀን ማለት ነው አካዳሚክ ትምህርቶች ስፔሻል ብዙ ጊዜ አንደኛ አመት ተማሪዎች ሲገቡ ግቢው አዲስ ነው የሚሆንባቸው እና በጣም ይቸገራሉ ያን ነገር ለምን እናናግዛቸው በእኛም ለእኛ ማን ተጠቀም በሚል አምስት ነው አመት ቲዩቶሪያል እሰጥ ነው ቆየሁትና ያ ነገር አልሐምዱሊላህ በጣም ጠቅሞኛል አለ ጥናት እንዴት ነው የምታጠናው? አሁን ረጅም ሰዓት ታጠናለህ? ማታ እንዴት ነው የምትጠቀመው? ጊዜ አጠቃቀምህን እግረ መንገድ። የጥናት አካሄዴ ብዙ ጊዜ በግሩፕ የማጥናት ልምድ አለኝ። በተመሳሳይ ፊልድ ይሆንን ተማሪዎች ሁላችንም የየራሳችን ፖቴንሻል ስላለን ለምን እኔ ማልችለው ላይ ለምን ጊዜን ፈጃለሁ ብዬ እኔ በምችለው ላይ በደንብ ፎከስ አደርጋለሁ። ሌላኛው ወንድሜ ደግሞ ሌላ የተሻለ ፖቴንሻል ይኖራውና ሁላችንም የየራሳችን ምንችልበትን አሪፍ የሆነን ኮርሶች እናነባለን። ሰብሰብ ብለን ዶርም አካባቢ እርስ በርስ ያውቀው ነገር ሼር እንደደረጋልና ያ ነገር አንደኛ እኔ ማላቆን ጊዜ ከመፈጅብኝ የሚያቆልልችን በረም በጠይቃለሁ ሁለተኛ ሌሎችን ባስረዳን ቁጥር ደግሞ የተሻለኛም ያውቀን ነው የምመጣውና የግሩፕ ጥናትን በጣም ነበር ምን ወደው የተሻለ ሆነናል እዛው ስናጠና የነበረን አብዛኞቹም ልጆች የተሻለ ውጤት ላይ ነው ያመጣ ነውና አልሐምዱሊላህ እሱ በጣም ነው ወድልን ቤስት ዌይ ኦፍ ለርኒንግ ኢዝ ቲቺንግ ይላሉ ጥሩ የመማር መንገዱ ማስተማር ነው ይላሉ ያንን ተጠቅመህበታል ማለት ነው በጣም ጥሩ ነው የደረጃ ተማሪ ነበርክ በሃይ ስኩል በፕሪፕ አው ከስከ ስምንት ያክፍል ብዙም እንደዛ አልነበርኩም እንዲያውም ቤተሰው ለም ወደ ንግድ አገባም ነበር ያሉኝ አው ግን ከስምንት ዘጠኝ አካባቢ ውጤቴን ሳይት አይ በትምርቱም በቀጠለ አትከፋም ነገር ነው ያሉትና ከዘጠኝ በኋላ ትሪፕና ሃይ ስኩል ላይ ካንድ እስከ 3 ደረጃ ውስጥ ነበርኩኝ ግን ከኔ የተሻሉ ልጆች ነበሩና ቀድም እንዳልኳችሁ እኔ ሞር ማቴማቲክስ ላይ ነው ፎከስ ማረገው አብዛኛው ተማሪ ግን ሁሉም ላይ ስለሚሰራ የተሻሉ ነበሩ በጣም ጥሩ ምሳሌ ነው በጣም በጣም ደከመደ ለሚል ሰው እንዳረፈደ ጥሩ ማሳያ ነው ግቢ አካባቢ ወጣትነቱ አለ ያቻ ግፊቱ ተጽዕኖ እነዚህን ሁሉ ነገሮች መቋቋም አንድ ራስን የቻለ ርከን ይመስለኛል እንዴት አለፍከው ወይስ እዛ አካባቢ ምንድነው የነበረ ተሳትፎ ግቢ ላይ በጣም ከባድ ነገር ነው እንዳላችሁት ብዙ ተማሪዎች እዛው ሰምተው የተበላሹ ይቀሩ አሉ እኛ አልহামዱሊላህ ገና ፍሬሽ ሆነን እንደገባን ምን ተዋውቅ ልጆች እኔ ሙከረም ነኝ መሐመድ ሙስጠፋ የሚባሉ ሙባረክ ተቀራራቢ ልጆች እንሆን አይደል አንድ ሩም አካባቢ የሙስሊም ተማሪዎችም ይበዛል ገና ጓደኝነታችን ያኔ ነው ጀመርነው መነሻውን አሪፍ ካደረከው ብዙም ወደ መድረሻውም ጥሩ ይሆናል ጥሩ ይሆናል መነሻው ላይ ነው አሪፍ የነበረነው ማሻአላ እንደ አልহামዱሊላህ እንደ ጀማዓም ደሞ በደንብ እንድንተዋወቅ ሙስሊም ተማሪዎች አሚር ነበር ካሉ ይሆን አመት ላይ አንድ አመት አሚር ሆኜ ማገልገል ያለው ሞር በቲዩቶሪያል በኩል ነው ወደ መስጂድ የሚቀርብኩት መስጂድ ላይ ሳተፍ ነበርና ሞር ተማሪዎችን ለማትረዳን በሚል ወደ ጀማዓም ተጠግቼ ሰርቻለሁ መስ ነበር አሚር ነበር ካሉ 3ኛ አመት ላይ ነበር የሆንኩት ኦኬ አሁን አምስት 2011 ማለት 2011 ላይ ደስ ይላል እስቲ ስሜቱን እናውራ በእንዲህ አይነት ማዕረግ መመረቅ ምን የተለየ ነገር አለው? ኤክስፔክት አላረኩትም ነበር እንዲ የተሻለ ላመጣ ይችላል ብዬ ገምታለሁ ግን እንዲ የዋንጫው ባለቤት የማረግ ሆናለሁ ብዬ አልገመትኩም ነበርና በጣም ነው ደስ ያለኝ ስፔሻሊ ከተማሪዎች የሚመጣል ሪስፖንስ በጣም ትልቅ ደስታ ነው ያለው በቲዩቶሪያል በጣም ከብዙ ተማሪዎች ጋር ተገናኝቻለሁ ግቢ ውስጥ ስም ይበረም ይታወቃልና እያንዳንዱ ተማሪ እየደወለ ያለውን ፊሊንጉን ሲነግር የነሱ ደስታ በትልቅ ሞራልና ደስታ ነው የሚሰጥ እስካሁን ያደስተውል አልቀዘቀዘምና በጣም ደስ የሚል ነገር ነው ያለው ሰፈሩ ለስገባ እየተቀወጠ ነው የተቀበለው ማሻአላ በጣም ደስ የሚል ነው የነበረው ምን ይለያል ዋንጫና ሜዳሊያ አንድ ናቸው ዋንጫ ያሸነፈ ሜዳሊያ ያገኛል ነው ወይስ ምንድን ነው ዋንጫ ከዩኒቨርሲቲው ከተመረቁት ቶታል ተማሪዎች ሃይስት ስኮር ያለው ለአንድ ተማሪ ብቻ ነው የሚሸለመው
ከቶታል ተማሪ 3.93 ነው GPA በሱ ነው የተመረቁትና ዋንጫው እሱ ነው። ሜዳሊያ ደግሞ በየስኩሉ ሃይስት ስኩል ላመጡ ልጆች ነው የሚሸለሙት። በየዲፓርትመንቱ ወይስ በየኮሌጅ? ብዙ ዲፓርትመንቶች ሰብሰብ ብለው አንድ ስኩል ይጣራሉ። እኛ ግቢ ወደ 20 ዲፓርትመንቶች አሉ። ወደ ስኩል ሲጨመሩ አራት ስኩል ነው የሚሆኑት። ሶ ከአራታችንም ስኩል ሃይስት ስኩል ያላቸው አራት ልጆች ነን ሜዳሊያ የተሸለምነው ማለት ነው። ከአራታችን ደግሞ ቤስት ስኩል ያለው ደግሞ አንድ ሰው የዋንጫው ባለቤት ይሆናል። አልሐምዱሊላህ ወንጀል ማሻአላ ሙከረም እሱ ነው ማለት ይያለ። ቤተሰቦች አካባቢ የነበረው ስሜት ቤተሰቦች ጋር ምንም አልጠበቁም ሁላ ይሄንን እንዲሆናል ብለ በቃ መተው ነበር ግን መተዋል ይመረቃል ብለው ነው እንጂ ኤክስፔክት ያደርጉት ዋንጫ ሜዳሊያ መድረክ ላይ ይቀርባሉ ብለው ምንም አልጠበቁምና ሲያዩት በቃ ዛጋ ማመን ያቀታቸው በጣም ደስ ይላል። ደስታ እንዴት ነበር ያረጋቸው? ደስታቸው እንዴት ደስታስ በጣም በቃ እንባቸው ነው ሁላ ያመጡት። እና እኔ ድሮ ንግድን ጀምር ስለነበረው ስተት ነው ብለው መረዳት ሁላ ነው የቻሉትና በጣም ደስ የሚል ስሜት ነው ቤተሰብ ጋር ያለው። ማለት የዋንጫ ተመራቂ መሆን ቀላል ነገር አይደለም። እንደነገርከን አንድ ሺህ ምናምን ተማሪ አለ። ከዛ ውስጥ ነው አንድ ብቻህን አንድ ዋንጫ የተቀበልከው። አዳማ ሳይንስና ቴክኖሎጂ በጣም ትልቅ ዩኒቨርሲቲ ነው። በተለይ በሳይንስና ቴክኖሎጂ ደግሞ እንደ ሀገርም ከተላለሁ የሚባለው አንዱ መንገድም ጠቅላይ ሚኒስትሩን በጣም የሚያምኑበት መንገድ እንደሆነ ይነገራል። ብዙ ጊዜ ከባድ አይደለም አሁን እንደው ግቢ ውስጥ እንደዚህ ቻሌንጆችን አልፈህ ምናምን ነው እዚህ የደረስከው። 5 አመት ደግሞ ረጅም ነው። ከባድ አይደለም ዋንጫ ማንሳት ለአንድ ተማሪ? በጣም ከባድ ነው። ብዙ ስትራግሎች አሉ። ጀምረው ያልጨረሱ ብዙ ወንድም እህቶች አሉና ይሄን ስትራግል ታግሰን በሰብር ማለፍ ይጠበቅብን ነበር። ማሳካት ይቻላል። ነገሮቹ ሁሉ ቀለል አድርገን ካየናቸው እኛ እንዳከበድነውና እንዳቀለልነው ነው። አቅለለን ያን ነገር ዴዲኬት ሆነን ለሚመጡ ችግሮች ስትራግሎች እነሱን ያለፍን ምን ይርከውና ይሳካል። ምንም ነገር ኢንሻአላህ ባላህ ገዛ በወንድሞች ይገዛ ተሳክቷል። እንዴት ነው አሁን ጀማ ውስጥ የነበረው ነገር የነበራችሁ ቅርርብ ተቀመዋል? እሱ በጣም ለውጥካማነት ተቀመዋል። ይሄን ዋንጫ ስንፈካከር የነበርኩት እኔ ብቻ አይደለሁ። መጨረሻ ወደኔ መጣ እንጂ ከተመረቁት ተማሪዎች ከዩኒቨርሲቲ ቶፕ 6 ውስጥ ካሉን ውስጥ አራታችን ሙስሊም ተማሪዎች ነን። እነዚህ አራት ተማሪዎች ከፍሬሽም ጀምሮ ምን ተዋውቀ ነውና በጣም እርስ በርስ የመረዳዳቱ የመፈካከሩ ትልቅ ስሜት ነው ያለው። እርስ በርስ በጣም ምን ተጋገዝ ተማሪዎች ነን ነበር ነው። ይሄን ዋንጫ ላይ ወስተውም እኔ ብቻ አይደለም የወንድሞቼም ነው። ብዙ አብረን ለፍተናልና ማን ማን ይባላሉ? ከይረዲን ሰልማን አለ፣ ካሊድ መሐመድ መሐመድ ያሲን እያሉ ይቀጥላሉ። ኢንሻአላህ ለሶስቱም እንግዲህ እንኳን ደስ ያላችሁ ብለናል። ካንተ ጋር ሲፈቀር ብለናል። ትንሽ ደግሞ ወደ ኋላ እንመለሳለን። ይሄ ውልደት እድገት የት አካባቢ? የተወለድኩት ወደ ስልጤ ዞን ውስጥ ወራቤ ውስጥ ነውና ጉምሮ የምትባል ስፔሻል ትንሽ ከተማ አለች። እስከ 3ኛ ክፍል እዛው ነው የተማርኩት። 9 አመት ማለት ነው። ከ9 አመት በኋላ አዲስ አበባ መጣሁኝና ከ4ኛ እስከ 12ኛ አዲስ አበባ ነው የተማርኩት። ኦኬ። ሃይረንዚ አልገባህማ? ሃይረንዚ ስለሚባል ነገር ታውቃለህ? ምንም አታውቅም። ሃይረንዚ በነገራችን ላይ የስልጤ ልማት ማህበር እንደዚህ በትምህርት ውጤታቸው በጣም ከፍተኛ ደረጃ ላይ መድረስ የሚችሉ ተማሪዎችን አንድ ቦታ ላይ ባዳሪ መልኩ አንድ ጊዜ እኛ ሄደን ነበር። እንደ ሚንበር መልቲሚዲያም ሄደን ምርቃታቸውን ታድመን ነበር። ከተማ ውስጥ የሚገኙ የስልጤ ማህበረሰብ ተወላጆች በብዙ ገንዘብ ያቋቋሙት ትልቅ ማዕከል ነው። ተስፋ የሚጣልበት ማዕከል ነው። እነ ዶክተር መሐመድ ሽኩርን ማንሳት ይቻላል፣ አሚን ጀነራል ሆስፒታልን። ዞሮ ዞሮ እንግዲህ ሃይረንዚም ውስጥ በጣም በርካታ የሕክምና ባለሙያዎች ምናምን እየወጡ እንደሆነ እንደነበረ አስታውሳለሁኝ። እንግዲህ ሃይረንዚን አታውቀው? አሁን ስትለኝ አስታወስኩ፣ ግን አዲስ አበባ ከገባው በኋላ ነው። ልምድ ማካፈል አልፎ አልፎ እንደዚህ አይነት ነገር እንዳለ እንሰማ ነበር። እስካሁን እዛ አጋጣሚ አግኝቼ አልሄድኩም፣ ግን ሄጄ እንዳልከው ብዙ ልጆች ሞቲቬት ባደረግ በጣም ደስ የሚለኝ ነገር ነው። በጣም ደስ ይላል። አዲስ አበባ ነው ያደግከው? ሳሪስ አካባቢ? ሳሪስ አዲስ ሰፈር። አዲስ አበባ ማደግ አለ ከከተማ እንግዲህ ወደ ከተማ ማለት በሚቻል መልኩ ነው የተማርከውና ብዙ ቻሌንጆች ይኖሩታል። የተመሳሳይ ጾታ ያቻ ግፊት አለ፣ የሱሰኝነት አለ። ይሄን ሁሉ ነው ያለፍከውና አይከብድም? እንዴት ነው መቋቋም ከቻልክስ? ከየት ነው የመጣው? ወደ አዳማ ሲሄድ የመጀመሪያ ጊዜ ነው። ከአዲስ አበባ ወጥቼ አላውቅም ነበርና አዳማ ለመጀመሪያ ጊዜ ሳየውም ትንሽ ይከብዳል። አየሩ ራሱ ትንሽ ለየት ይላል። ሞቃት ነው፣ ማላውቀው ሀገር ነውና ትንሽ አስቸጋሪ ነበረው። ግን አልሐምዱሊላህ ብዙ ዘመዶችና ማውቃቸው ሰዎች ስላሉ በእነሱ እገዛ አዲስ ያገኘኋቸው እዛ ብዙ ወንድሞች አሉ። ከጀማም ውስጥ አብረን የገባንም እርስ በርስ የተረጋገፈ እንሄድ ነውና ብዙ ቻሌንጆች፣ ብዙ ከባድ ህይወቶች አሉ እዛ ውስጥ። ስፔሻል መጀመሪያ ላይ መንገድን ከሳትክ ወደ ሌላ መንገድ ነው የምትሄደውና የመጀመሪያ አሪፍ ህይወት ውስጥ ስለነበር አሪፍ ትውውቅ ስላለን እሱ ነው የጠቀመኝ።
ደስ ይላል። እስቲ ከደሙ ከመጽሐፍ ገጾች ከደብተር ከመናምን ትንሽ ወጣ እንበል አይደል? እንደ ሰው ደሞ የሚያዝናኑ ነገሮች መናምን አልፎ አልፎ ያልፋሉ። እኛ ህይወት ውስጥ ምንድነው የሚያዝናናው? መከረምን መዝናናት እንዴት ነው ባንተ ህይወት ውስጥ የሚገለጸው? እኔ መዝናናት ብለው ሰዎችን በመርዳት ውስጥ ትልቅ ደስታን አገኛለሁ። ምን ዝናናው? ያው ደስታን ለማግኘት ነው። እኔ ደግሞ ትልቁ ደስታ በየማሰው ሰዎችን በሆነ ነገር በእውቀት የሚሆን ግዛችንን ሰተን እነሱን በመጥቀም የሚያገኙት ደስታ ለኛ ትልቅ ደስታ ነው የሚሆነውና ብዙ ጊዜ ልጆችን በመርዳት ነበር ማልፈው። የመጀመሪያው በማቆ እውቀት ልጆችን ቲዩቶራል በማስተማር ያለፉትን 5 አመታት ከሶጣ በማለት ደግሞ አንደሉስ የሚባል ፕሮጀክት አለ። አዳማ ላይ የሚኖሩ የቲም ልጆችን እየሄድን እዛ ጋር ትምህርት መስጠት እነሱን አብሽሩ ማለት ያሉ ነክ ነገሮች እንደ ሙስሊም ተማሪዎች ሰብሰብ ብለን እንሰራ ነበርና በዛ ነበር ግዚያችንን እናሳልፈው። በጣም ደስ ይላል። በጎ ፈቃደኝነት ነው የሚያዝናናኝ ይያልከ ነው። እውነት ነው። ያሰብኩ ነበር ያው በጣም ብዙ ተማሪዎች ይገኛሉ በኢትዮጵያ በተለያየ አካባቢ በተለያየ ሁኔታ። አሁን ያንተ ተምሳሌትነት በጣም ሰፊ ነው ይያስባለሁ። ትምርትን አንድ ጎበዝ ተማሪ አሁን ልክ ማሚያነሳው አለ የሚያዝናና ነገር ይኖራል። መጽሐፍት ማንበብ ተጓዳኝ ሆኖ መንፈሳዊ መጽሐፍ ሊሆን ይችላል፣ ዓለማዊ መጽሐፎች እነዚህ ልቦለድ ምናም ሊሆን ይችላል። ሙከረምን የንባብ ክህሎት ወይም ልምዱ ምን ይመስላል? እሺ፣ በርግጥ ብዙ አንባቢ አይደለሁም። 11 ያክፍል ጀምሬ ነው ትንሽ ወደ ንባብ ሄድኩት። አልሐምዱሊላህ መጽሐፍቶች በጣም ብዙ ለውጠውኛል። ዩኒቨርሲቲም ከገባን በኋላ የጀማው የራሱ ቤተ መጽሐፍት አሉትና በየጊዜው ይሄድን እየተከራየን እናነባለን። ማንበብ ብቻ አይደለም፣ ቅድም ያልኳችሁ የራሳችን ቲም አለና ካነበብን በኋላ እርስ በርስ ሼር እንደራረጋለን። ሁሉም የራሱ እይታ አለውና እና ያየሁበትን ለልጆቹ ለጓደኞቼ አስረዳለሁ። እነሱም ያዩበት እንደዚህ አይነት ፕሮግራሞች ስለነበሩ ሞር ወደ ንባብም ይገፋፋን ነበርና አልሐምዱሊላህ አሪፍ የንባብ ነገሮችን አዳብረናል። መጽሐፎችን ብዙ ይስባል። ይወደድከው መጽሐፍ? ብዙ ጊዜ እስላማዊ ነክ ነገሮች ሆነው የተጻፉ መጽሐፍቶች የትርጉም ሊሆን ይችላሉ፣ እዚህም ሀገራችን የተጻፉ መጽሐፎች ሊሆን ይችላሉ። ከነበድሩ ሁሴን ጀምሮ ሌሎችንም እናያ ሲኖሩ ብዙ ብዙ መጽሐፍቶች አሉና እነሱም ሰብሰብ ብለን ነው የምናነበው። እስላማዊ ሆኖ ሞር ወደ ሳይንሱ መሄድ፣ እስላማዊ ሳይንሶች ወጣቱን ሞቲቬት የሚያደርግ የድሮ ታሪካችን ምን ነበር፣ እስልምና ከዚህ በፊት በጣም ብዙ ታሪኮች አሉትና ያን ነገር እስቲ ለምን እኛ መመለስ አንችልም፣ ህዝቡ ዘንድ ለምን አናሰርጸውም ብለን እናነብ ነበር ያለፉት የታሪክ መጽሐፍቶች። ደስ ይላል። ስለ ጀማአችሁ እስኪ ንገረን። አግዙሃል? ጠቅመዋል? ለተማሪዎች ይጠቅማል? አሁን ግቢ አካባቢ ካምፓስ አካባቢ ተማሪዎች ጀማ አሉ። ይዛ ደግሞ አሚር ነበር ከሆን ጊዜ ላይ ብለናል። ጠቅመዋል? ለተማሪዎች ይጠቅማል ብለህ ታምናለህ? አዎ፣ በጣም ብዙ ነገር ነው የጠቀመኝ። አንድ ተማሪ ዩኒቨርሲቲ ሲገባ ፈለገም አልፈለገም ወደ ሆነ ነገር መሳብ አይቀርም። ወሳኙ ነገር ወዴት ልሳብ የሚለውን የመምረጥ ነገር ነው። ወደ ተሻለ ነገር ራስን ካልሳብክ ሌሎች መጥፎ ነገሮች ይስቡሃልና ያ ነገር ትልቁ የጀማ ጥቅሙ ወደ መስጂድ፣ ወደ ቂራአት፣ እርስ በርስ ወደ ወንድማማችነት እንድትቀራረብ ይስብሃልና ገና እንደገባን ወደ ጀማ ነበር እኛም የተጠራ ነው። ከዛ ጀማ ብዙ ተጠቅመናል። ተጠቅመን ግን ብቻ ማለፍ የለብንም እኛም መጥቀም መቻል አለብን ብለን ተማሪዎችን ስፔሻሊ አዲስ የሚገቡ ልጆች ወደ ሌላ መንገድ እንዳይሄዱ እየሰበሰብን ቲዩቶሪያል ከማስተማር ጀምሮ ሙሐደራቸውን ከማዘጋጀት ቂራአቶችን እንዲህ ያደረግን እናስተባብር ነበርና ጀማ በጣም ትልቅ ጥቅም ነው ያለው። አሁንም አለ አልሐምዱሊላህ። አጋጣሚ ሆኖ ደግሞ አዳማ አብዛኛው ሙስሊም ማህበረሰብም ስለሚበዛ ማህበረሰቡም ደግሞ ተማሪ በጣም ነው የሚወደውና ሞር ወደ ማህበረሰቡ እንድንጠጋም ያደርግ ነበር። በጣም ደስ ይላል። በነገራችን ላይ ማሜ ወደዚህ ስንጠራው ሮብ ዕለት አይደል ፈተና ነበረ ማለት ተመርቆ ተላለም ትምህርት ጀምሯል። ምንድነው እየተማርክ ያለው? ትምህርት መቀጠልህንም ነግረናልና ምንድነው የምትማረው? እንደገና አያያዘበት መልሰው ደስ ይለኝ። ትንሽ የረፍት ጊዜ ሳያስፈልግህም ነበር ብለን አስበን ነበር። እኛም ከአንድ ትምህርት ወደ ሌላ እርከን ለመሄድ የተወሰነ ረፍት እኛም እንፈልገው ነበረ፣ ግን ዩኒቨርሲቲው ኦልሬዲ ባዘጋጀው ስኬጁል መከተል ስላለብን እኛ በኮሮና ምክንያት ደግሞ አብዛኛው ስኬጁል በጣም ዝብርቅርቅ ብለዋልና ኦልሬዲ የጀመሩ ልጆች አሉ ማስተርስ፣ ከእነሱ እኩል መቀጠል መቻል አለባችሁ ስለተባል እነሱ ጋር ለመድረስ ወዲያውኑ ክላስ እንድንጀምር የተደረገውና ማስተርስ መቀጠሉን በዛ ምክንያት ነው ያፋጠኑ እንጂ እኔም ረፍቱን ፈልገው ነበረ። ምንድነው የምትማረው? ዲፓርትመንት በኮምፒውተር ሳይንስ ኤንድ ኢንጂነሪንግ ነው ማስተርስ እየሰራ ያለሁት። ስንገባ ወደ ሰከንድ ሴሚስተር ላይ ስፔሻላይዝድ የምናደርግበትን ፊልድ ያኔ ነው የምንመርጠው ማለት ነው። ምን አላማ አለው ሙከረም ወደፊት? ወደፊት በተማርኩት ዘርፍ ኡማው ላይ ማህበረሰቡ ላይ በጣም ብዙ ችግሮች አሉ። ስፔሻሊ ወደ ቴክኖሎጂ ስንመጣ ብዙ ሀገራችን ላይ ያልተጠቀምናቸው በጣም ብዙ ነገሮች አሉና ሀገራችን ላይ ያሉ ፕሮብሌሞችን ሶልቭ ማድረግ የምንችልበትን ነክ ነገሮች ነው የምሰራውና ሞር ወደ አርቲፊሻል ኢንተለጀንስ የሚባሉ ነክ ነገሮች አሉ። ያን ነክ ነገሮችን ተጠቅመን ለምን ማህበረሰባችን ብዙ ችግሮችን ለምን መቅረፍ አንችልም የሚል ትልቅ ተስፋ አለኝና ችግር ፈቺ ነክ ነገሮችን ነው የምንሰራው። ቅድም እንዳነሳው ደግሞ ከትላንት ወዲያ ደውለልኝ ነበር፣ ፈተና ላይ ነበርንና አጋጣሚ ፈተናውም ከዚህ ጋር ተያያዥነት ያለው ነው። የአይሲፒሲ የሚባሉ ውድድሮች አሉ፣ በኮምፒውተር ተማሪዎች መካከል የሚደረጉ የዩኒቨርሲቲ ውድድሮች ነውና እንደ ኢትዮጵያ ያሉ ሙሉ ዩኒቨርሲቲዎች ነበር የተወዳደር ነው።
አልহামዱሊላህ አንደኛ ነበር የወጣ ነው አንደሉስ የሚባል ቲም ነው ሶስታችንም ሙስሊሞች ነንና ከሁለት ወር በኋላ ግብጽ ላይ የሚከረው ውድድር ወደዛ ተሳታፊ እንሆናለን ማሻአላህ መብሩክ በጣም ደስ የሚለው ከሁለት ወር በኋላ በጣም ደስ የሚለው ይሄ እንግዲህ የስኬት ጉዞ እንግዲህ ፍጻሜውም የበለጠ ያማረ እንዲሆን አንተም እንደምትመኘውና እንደምታስበው ኡማውንም የበለጠ እንድታገለግልበት እንዲሆን የሞዳ ዝግጅት ክፍል ይመኛል በነገራችን ላይ ማለት ያው ዛሬ ጧት ምርኩዝ መድረካችን ላይ ወንድሙ ከረምና ሌሎች እህቶች ዕውቅና ተሰጥቷቸዋል። ወንድሙ ከረም መድረክ ላይ እንግዲህ የነበረው ቆይታ ጥሩ ነው። በጣም እናመሰግናለን። መወደድ ላይ ደግሞ ይበለጠ ክላሪፋይ ሆኖለታል። እንግዲህ ለተመልካቾቻችን ይበለጠም ከረም ማን ነው የሚለውን ለማስረዳት ነው። በጣም ደስ ብሎናል። በመጨረሻ የሚያመሰግናቸው ሀሳብም ደግሞ አንዳንድ ጊዜ ተስፋ መቁረጥ አለ። በተለይ አንተ መረጥኩት የምትለው ቀለለኝ የምትለው የሂሳብና ተያያዥ የሆኑ የትምህርት አይነቶች ለብዙዎቻችን ትንሽ ይጠናሉና የተለየ ነገርም ካለ እሱን መረቅ አድርገህ ብንሰነባበት ደስ ይለናል። ኢንሻአላህ አሁን ያልከው ላይ ብዙ ጊዜ ነገራቶችን ማቅለል በጣም ወዳለሁ። ሂሳብ ላይ ሲምፕሊፊኬሽን የሚባል ነገር አለና ነገሮችን ቀለል አድርገን ካየነው ይቀላል። ብዙ ጊዜ ደግሞ እንደዛ ነክ ነገሮች የሉብንም። ነገሮችን ኮምፕሊኬት አድርገን አወሳስበን ማየት የአብዛኞቹ ባህሪ ነውና ነገሩን ቀለል አድርገነው ከስር መሰረቱ ጀምረን እየሰራ ነው ምንሄድ ሆነ በጣም ቀላል ነው የሚሆነው። ያልቀለለ ነገር መቅለል ይችላል ማቅለል እንችላለን። አዎ እንዴት ሆኖ ነው የሚቀለው ነው አሁን ጥያቄው። ብዙዎቻችን ምናይበት እይታችን ነው ወሳኙ ነገር ማለት ነው። ሶ በምን በኩል ባየው ይሄን ነገር በቀላሉ ማስተዋወስና በቀላሉ መያዝ ይችላል የሚለው ነገር ነው። ይሄ ነው ፖይንት። አሁን ልክ እንዳንተ አንተ በኮምፒውተር ሳይንስ ወይም በኢንጂነሪንግ ፊልድ መማር ቢፈልጉ ብዙ ተማሪዎች ይኖራሉና ይሄንን ፊልድ እንዴት ነው ቀለል አድርገው ሊያዩ የሚችሉት? ኢንግሪዲየንቶች ማቅለል ሂሳብ ራሱ እኮ ብዙ ተማሪ ሂሳብ እንዴት ነበር ከዚህ ባል ያው ፎርፍ ነበር ነው የሚለው። አሁን ያላችሁት ላይ ሂሳብ ላይ በርግጥ ከጻነት ጀምሮ ካለ ተሰጠኝ እኔ ማነው ታለንት ነው በጻነትም ጀምሮ ሂሳብ ብቻ ነበር ሌላ ትምህርት አልወድም ነበር እውነቱን ለመናገር። እና ያም ነገር ትልቁ ጠቅሞኛል። ከመጀመሪያ ጀመረ ምን ይዘው ከሆነ የተሻለ ነው የምንሆነው። ከፍ ብለን ለማስተካከል ትንሽ ብዙ ጊዜ ይከብዳልና ከመጀመሪያው ጀምረን ምን ይዘው ከሆነ አንድ አሪፍ ይሆናል። ሁለተኛ መሃል ላይ የገባን እየወጣን የምናረጋቸው ነገሮች ብዙ ይጎዱናልና ሙሉ ስቴፕ በስቴፕ እያንዳንዱ ነገር ግራጁዋሊ ምን ይሄድ ከሆነ ነገራቶች በጣም ይቀሉልናል። ፕላስ ደግሞ ነገራቶችን ኮኔክት ማድረግ ማያያዝ በጣም ትልቅ ለማስተዋወስና ለመረዳት በጣም ይቀላልና ሂሳብ ብቻ የሚቆም ነገር አይደለም። ከተለያዩ ፊልዶች ጋር የሚያያዝ ነገር ነውና እርስ በርስ ኮኔክት እናረጋቸው እና ያያይዛቸው ከሆነ በቀላሉ እንይዛለን ብዬ ገምታለሁ። እንዴት ነው ቀላል ነው ገለጻው? ያላ ያቅልልላችሁ مرحبا ምታመሰግናቸው አንተ ህይወት ውስጥ የተለየ ድርሻና ቦታ ያላቸው ለዛሬው ስኬትህ ለቀጣዩን ጉዞ እንደወረተውኛል ደግፈውኛል ይደግፉኛል ለምጭምር ለምትላቸው ሰዎች ምስጋና ማቅረብ ትችላለህ። ኢንሻአላህ እዚህ ላደረሰን ለአላህ ምስጋና ይገባውና ቤተሰቦቼ በጣም ትልቅ ሞራልና ኳላይ ሲደግፉኝ ነበር ነው የእናቴ ዱዓ ወንድም አባቶች ይገዛ በሁሉም ነገር ሲያግዙኝ ነበሩ። እነሱ በጣም ማመሰግነው ከሱ መከታል ዩኒቨርሲቲ በቆየሁባቸው 5 አመታቶች ከጎን የሆነ በሞራልም በሁሉም ነገር ሲያግዙኝ ነበሩ ወንድም እህቶች አሉ። ሁሉንም በጣም ነው ላመሰግናቸው ወደው ያደኩበት ቤተሰብ ሁሉም ነገሮች በጣም ብዙ አርገውልኛል። ከጀማም አንጻር በኡስታዞችም ሲመክሩን ነበሩ ሲያግዙን ነበሩ ያራማ ማህበረሰቡም እኛን ሁሌ እንደ ልጆቹን አቅፎ ሲያሳድገን ነበሩና በጣም ለሁሉም ታላቅ ምስጋና አቀርባለሁ። መምህራንም እንደዚህ መምህራኖችም ጨምሮ በጣም ደስ ይላል። ዛሬ እንግዲህ በተለየ ሁኔታ እንዳችን ከረም በጣም ብዙ ሀሳቦችን ለተመልካቾች ማሳወቅ ለምናስበው ለወላጆችም ጥሩ ምሳሌ መሆን ይችላል። ወላጆቹ አጋዥ ሆኗል። እነሱ የሚረዱበት መንገድ ነበር። እሱን ነገር ግን ቀይሮ ሲያሳያቸው ደግሞ ይበርታል። እዚሁ ወላጆችም የልጆቻችንን ፍላጎት መርዳት እና አቅማቸውን በመጎልበት በጣም ጥሩ ነገር ማውጣት እንደምንችል ማሳያ ነው። በጣም ነው ማመሰግናችሁ። ላችሁ ያላችሁት መወዳ መዝናኛ ፕሮግራማችን ነው። ፕሮግራሞቻችን ይቀጥላሉ። ወንድሙ ከረምን ይዘንኛ እንሸኛለን። ሆያለን መልካም ጊዜ ይሁንላችሁ በድጋሚ።